ጠና ስለኝ ዳቆን ሄኖክ አቦታና ይደረልኝ እንዴ ዛሬ ሰርፕራይዝ ነው ያረከኝ እስቲ ኢንተርቪውን ካንተ ልጀምር በየአመቱ ሆምወርክ በሎስ አንጀለስ የሚደረገው የጎዳና ተዳዳሪዎችን ቤት ለማሰጠት ይሄ የሚደረግ ዋክ ነው እና ዛሬ ለመጀመሪያ ይሄ መስለኛል ባለስታሳት ወይስ ካሁን በፊት ተገኝታል አይመስለኝም እሺ እንዴት ባለስታሳት እንደው ምን አነሳሳ በዚህ አይነት መልካም ነገር ላይ ለመሳተፍ እንደው ምንድን አነሳሳ እስቲ ስለዚህ አንዳንዴ ሲጠራ ዝም ትላለህ አዎ ሲደጋግመው ደግሞ እሺ ትላለህ የዲቁናውም እንዲህ ነበር እንደውም እስቲ ምን ይስተማሃል አሁን በአሁኑ ሰዓት እንዲህ በእንደዚህ አይነት ነገር ላይ ስትሳተፍ ውስጥ ምን ይስተማዋል ደስታ ተድላ ፍስሐ ሐሴት እሺ ቀጥል አዎ ቀጥል ምስጋና ይባቤ ውዳሴ ስግደት አምልኮ አሜን እንደው ከጓደኛ ጋር የመጣሁት ዛሬ አዎ እሺ እንደው ወደፊትስ በእንደዚህ አይነት መልካም ነገር ላይ በየአመቱ ለመሳተፍ ሐሳብ አለ? ጥሩ ነው አዎ እግዚአብሔር ቢፈቅድና ብንኖር ከመራን እስቲ አዎ ኦኬ እንኳን አደረሰ ለአመቱ አሜን እንኳን አብሮ አደረሰ ሌላስ ምን የምታስተላልፈው መልእክት አለ ለሌላ ወንድም እህቶቻችን በእንደዚህ አይነት መልካም ነገር ላይ እንዲሳተፉ ምን መልእክት አለ? ከናፊሆ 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 የጸልል ዲበነ ከናፊሆ የጸልል ዲበነ ይበቃል አመሰግናለሁ ወንድማችን እግዚአብሔር ይባርክ ሎቱ ስራ መልካም ሩጫ መልካም ዋክ